በመጀመሪያ እንኳን ደህና መጣህ እንኳን ደስ ያለህ እንኳን ደህና ተበቃችሁኝ እንኳን አብሮ ደስ ያለህ ያው እንግዲህ ሁለተኛው ሲዝን ሊጀምር ነው በህጋም ላይ ሲዝኑ እንዴት ነበር አንተ ጋር እስኪ እንዴት አየኸው ሲዝኑ ያው ከተበቀነው በላይ ነው ሰው ወዶታል ሰው ህግ ተምሮበታል ፍትህ ምን እንደሆነ አሳይተናል እና ትንሽ ጽሁፉ እስከዛሬ ከሰራናቸው ስራ ጠንከር ያለ ስራ ነውና ያን ደግሞ በጣም ብዙ ሰው ወዶታል ማለት እንዲቁም ነገር ያለው ስራ ያስተማረ ያዝናና በተለይ ደግሞ ህግን እየገለጸ ኢንተርቴን ያደረገ የሚያሳይ ድራማ ነው በህግ አምላክ እና ብዙ ተመልካቾች ፊድባካቸውን ስናይ ደስ ብሎናል በቀጣይ ደግሞ ሲዝን 2 እንድንሰራ የነሱ ሞራል የነሱ ሐሳብ እኛ መደገፍ ትልቅ ጉልበት ነው ያለን ቅጣቱን መቀበል ያለበት ከሃዲው ብቻ ነው ካዲዮን ለመቅጣት የሚያስፈልገው ሁሉ ነገር አይ አሁን ደግሞ ከዚህ በኋላ እንግዲህ ሲዝን 2 ምንድነው ይዞ የሚመጣው እስኪ ምን እንጠብቃለን ነገር ያው ሲዝን 1 ላይ አንዳንድ ኮሜንት እንደሰማነው ትንሽ ጠንከር ያለ ስቶሪ ነው እና የተወሰነ ኦዲየንስ ሚስ አርገናል እኛ መጀመሪያም ስንጀምር ኦዲየንሳችንን አውቀናል ማለትም እንደ ሌሎቹ እንደ ሰለሰው ወይ እንደ ረኛ እንደ ዘመን አይነት ድራማ አይደለም ወጥ ያለ ነው ህግን የሚያስተምር ነው ሌሎቹንስ ኦዲየንሳችንን ለምን አንይዝም በሚል አሁን ሞር ፍቅሩ ላይ ትኩረት ሰጥተ ነው የህጉ እንዳለ ሆኖ በተሻለ መልኩ አርገናል ከሲዝን 1 ማለት ነው ህግ አለው ሴራዎች አሉት የሁለት ባላንጣዎች ቢትሰብ ነው ግጭት ፈጥረን እሱ ስቶሪ ልብ ይሰቅላልና ያን ደግሞ በልምድ ብዙ ኦዲየንስ ይወደዋል እንደዚህ አይነት ስቶሪዎችና ያን አርገን ከሲዝን 1 ለሁሉም ይሆናል የሚል ነው ሲዝን 2 እየሰራ ነው በጣም ደስ ይላል እንግዲህ ይሄን የመሰለ ስራ ሰርታችሁ ደግሞ ፍሬውን ስታዩት በጣም ነው ደስ የሚያሰኘው አንተ ግን ምን ተሰማህ እስኪ የዛሬውን ምላሽ የድራማውን ምላሽ ከህዝቡ ስታይ ምን ነው የተሰማህ ያው በአንድ ክፍል ምላሹን ይሄን ያህል ነው ብዬ መገመት ይከብደኛል ግን እንደ ፊልም ነው አይቶት የወጣው ኦዲየንስ ማለት ነው በጣም ጥሩ ነው ያለቀ ራሱ ስቶሪ እስኪ መስሎ ነው የሰራ ነው ይሄ እንግዲህ ክፍል 1 ላይ ነው ይሄ ወደ 16 ክፍል አሉት ሲዝን 2 ማለት ነውና በአንድ ክፍሉ በዚህ ደረጃ ሰው ተደስቶ ከወጣ ከዚህ በኋላ ያለው ነው ደሞ ዋናው ሴራው እየተንሰላሰለ ሰስፔንሱ እየመጣመጣው ከክፍል 3 በኋላ ነውና ያን ደሞ ኦዲየንስ ያው ይበለጥ ይወዳል ብዬ አስባለሁ ከጅምሩ ስናየው እንዲሁ ስገምት ኦዲየንስ የሚወደው ይመስላል አዎ እንግዲህ በጣም ተቀባይነቱ እንዳየነው ነው በጣም ደስ የሚል ነው ከዚህ በኋላም ጓክት ነው ሁላችንም የምንጠብቀው እስኪ ድራማውን በተመለከተ ለወደፊት ለሚመጣውም ደሞ አንዳንድ ነገር ማለት የምትፈልገው ነገር ካለ ያው እንግዲህ እስከ ሲዝን 8 ድረስ ነው መሰራው አሁን ሁለት ነው የጀመርነው ገና ጅማሪያችን ጥሩ ነው ካር ቲቪ ጋር ያለን የሥራ ቀርቡሽም በጣም ጥሩ ነው እንግዲህ በኢትዮጵያ ውስጥ ሲዝን በተጀመረ ቁጥር በዚህ ደረጃ ያስመረቁ የሚል የመጀመሪያው ቻናል ይመስለኛል ይሄ ለሌላም ባለሙያ ትልቅ ደስታ ነው ማለትም ኪነጥበብን በዚህ ደረጃ ማክበር በራሱ ሚዲያውን እንድናከብር ያደርገናል ብዙ ባለሙያዎች አይናቸውን ወደ አርቲቪ ያዘራሉ ብዬ ነው ማስበው አክብረውናል በጣም እናመሰግናለን በዚህ እኛም ደግሞ ይሄ ክብርን ዝም ብለን ሜዳ ላይ አይደለም እንጥለው የዚህን ምላሽ ጠንክረን እንድንሰራ ትልቅ የቤት ስራ ነው የሰጡንና ስራውም ምርቃቱን ወርዝ ያረጋል ብዬ አስባለሁ ወይ ደግሞ ይመጥናል ብዬ አስባለሁ በጣም ደስ ይላል እኛም ከዚህ በኋላ ትላልቅ ነገሮችን እንደምንጠብቀው በድጋሚ እንኳን ደስ ያለ አመሰግናለሁ አልቀበልኩ እሺ